ታሪኩን ከወደዳችሁት ላይክ እንዲሁም ሼር በማድረግ ለወዳጆ ያጋሩ አዲስ ከሆኑ ፍርቱ ሚዲያን ሰብስክራይብ በማድረግ ቤተሰብ ይሁኑ ያላችሁን ሀሳብ አስተያየት በኮመንቱ በኩል ያጋሩ በኢትዮጵያ የፊልም ኢንዱስትሪ ውስጥ የራሷን አሻራ በማሳረፍ ላይ የምትገኝ የሀገራችንን የፊልም ዘውግ በመቀየር በመቀየርና ከፍ በማድረግ በብዙዎች አድናቆትን ማግኘት ልሙልች እሷ የጻፈቻቸውና ዳይሬክት ያደረገቻቸው ፊልም እንዲሁም ተከታታይ ድራማዎች በብዙዎች ልብ ውስጥ እንዲቀር ማድረግን የቻለች ሲሆን በእሷ ዳይሬክት የተደረጉ ፊልሞች ከቦታ መረጣ ጀምሮ መቼቶቹ ቀልብን የሚገዙ ሲሆን የታሪኩ አስተላለቅ ብዙዎችን የሚያስገርም አግራሞትን አጭሮ መከራከሪያ ሀሳብን የሚያወጡ ናቸው ታዲያ እያንዳንዱ ፊልሞቿ ላይ የምታቀርባቸው ስራዎች በብዙዎች ዘንድ እንድትወደድ አድርጓታል የፊልም ባለሙያዋ ቅድስ ቲልማ ነች ቅድስ ቲልማ በ1978 ዓ ም ህረት ሐዋሳ ከተማ ተወለደች እርገቷ ባሌ ጎባና ሌሎች ቦታዎችን በመዘዋወር ሲሆን በአዲስ አበባ ከተማ ግረግታ ለመቆየት ለመቆየትና ትምህርቷን ለመከታተል በቅታለች በዚያም ትምህርቷን ማጠናቀቅ ችላለች ነገር ግን በትምህርት ቆይተዋ በትምህርት ቤቷ ውስጥ ከሚገኙ የተለያዩ ክበባት መሀል ሚኒሚዲያ ክበብ ላይ ተሳታፊ የነበረች ሲሆን ከተውኔት ይልቅ ስክሪፕት መጽሐፍና ዳይሬክቲንግ የነፍሷ ጥሪ በመሆኑ የንባብ ክህሎቷን አባቷ ያነባቸው በነበሩ ጋዜጦችና መጽሔቶች ማዳበር ችላለች ቅድስት ከህፃናት አምባ እድገታቸውን ጨርሰው የወጡ ወጣቶችን የሚጋፈጡትን የህይወት ፈተና ላይ ትኩረት ያደረገ አሃዱ የተሰኘ የመጀመሪያ ፊልሟን አባቷ በሰጣት ገንዘብ ሰርታ በ አንድ ዓመተ ምህረት በአንጋፋው ብሔራዊ ቲያትር ማስመረቅ ችላለች አሃዱ ፊልምም ከሰዎች ጋር ትውውቅ የፈጠረላትና ህልሟ እውን ሆኖ ያየችበት በመሆኑ ለበለጠ የስራ መነሳሳት ጥረት እንድታደርግ አግዟል አሃዱ በመቀጠል ፍቅርና ገንዘብ የተሰኘ ሁለተኛ ፊልሟን ስክሪፕት ጽፋ ኤልያስ ወርጥነህ ዳይሬክት ያደረገው ሲሆን ረዳት ዳይሬክተር በመሆን ስለ ዳይሬክቲንግ የበለጠ ለማወቅና ስለ ካሜራ በቂ እውቀት ለመቃረም ችላለች ከዚህም በኋላ በ 203 ዓ ምህረት ኢባጢ የተሰኘ የወጣቶች ዳንስ ላይ የተመሰረተ ፊልሟን ዳይሬክት ያደረገች ሲሆን ፍቅርና ገንዘብ ቁጥር ሁለት ላይ በድጋሚ በጽሁፍና ረዳይ ዳይሬክቲንግ ተሳትፋለች ቅድስት ዲልማ የአምስት ዓመታት ልምድን በማዳበር ከቀድሞ ስራዎቿ በመማር እጅግ አስደናቂና አነጋጋሪ የነበረ የተመልካችን አይንና ጥርስ ያፈራረቀ ሀገረኛ ለዛ ያለው ረቡን የተሰኘ ስራዋን ስክሪፕት እና በዳይሬክቲንግ ተሳትፋ ለተመልካች አድርሳለች ረቡኒ መሬት ለመግዛት ፈለጋችሁ የምትገዛ የፊልሟ ሁለት ወራት የቀረጻ ጊዜን የወሰደ ሲሆን ከሰባት በላይ ሎኬሽን የነበረው ሙሉ የቀረጻ ወቅቱም ክረምት ላይ የነበረ ለዳይሬክቲንግ ትንሽ ፈታኝ ቢሆንም በ205 ዓ ም መጨረሻ አካባቢ ተጀምሮ በ 26 የካቲት 30 ለእይታ በቅቷል ምንም እንኳን አጭር ጊዜ የወሰደ ፊልም ቢሆንም ስራው ግን በጣም የተሰራበት እንዲሁም ከቦታ መረጣ ጀምሮ መቼቱ የተዋንያኑ ድንቅ ችሎታ ፊልሙን በበርካቶች ዘንድ እንዲወደድ አድርቆታል የፊልሙ ታሪክም ከዚህ ቀደም እንደተለመደው ሳይሆን ትንሽ ወጣ ያለ የነበረ ሲሆን የእሷንም ድንቅ ችሎታና አቅሟን አውጥታ እንድታሳይ ረድቷታል ፊልሙ በዓለም አቀፍ ፊልም ፌስቲቫል በጉማ ፊልም አዋርድ በለዛ ሽልማት ላይ በዳይሬክቲንግ እና በስክሪፕት ተሸላሚ ለመሆን የበቃም ነበረ በፊልሙ ላይ የተሳተፉ ምርጥ ተዋንያንም የሽልማቱ ተቋዳሾች ነበሩ ከረቡኒ በኋላ ከዕለታት የተሰኘ ፊልም የሰራች ሲሆን ቀጥሎ መባ ፊልሟን ለተመልካች ቀርቧል በ209 ዓ ም ታዛ የተሰኘ ፊልምም የሰራች ሲሆን ፊልሙ በዳይሬክቲንግ በለዛ አዋርድ ጉማ ፊልም አዋርድ ዞዳክ ላይ ተሸላሚ ሆን ደስ ይላል ሽልማት ሲደርስ ግን ፊልም በጣም ብዙ ውጣ አሉት እዚህ ሲደርሱ እና እንደዚህ ለፍተን ደክመን የሰራና በፊልሙ ላይ የተሳተፉ ምርጥ ታዋንያንም ተሸላሚ ነበሩ በ209 ዓ ም ላይ ተጀምሮ በ2014 ዓ ምህረት በአርቲስት ቲቪ የተላለፈው እረኛ የተሰኘው የቴሌቪዥን ተከታታይ ድራማ በስክሪፕት ጽሁፍና ዳይሬክቲንግ ቅድስ ይልማ ተሳትፏበታለች ሽታይ ናይ ባሱ ጋር ወደ ምንጩ መንገድ የለም ብየሻለሁ ናይ ተመለሺ የምን ጤንነት ልስማና ቅድስት ይልማ የፊልም ስራዎች የሀገራችን ገጠራማ አካባቢዎች የኑሮ ዜቤ የሚዳስሱ ባህሎችንና ትውፊቶች ላይ ትኩረት ያደረጉ በመሆናቸው ተመልካቾች በቀላሉ ከራስ ማንነት ጋር ትስስር የሚፈጥርባቸውና የማይጎረብጡ ናቸው ይህንንም በእረኛ ድራማዋ ላይ ማሳየት የቻለ ሲሆን በብዙዎች ዘንድ እውቅናን ማግኘት የቻለ ብዙ ተመልካች የነበረው በየጊዜው ጊዜ ተጠብቆና በጉጉት የሚታይ ድራማም ነበረ ተዋንያኑ በተመልካቾች ዘንድ እውቅናን ከማግኘት አልፎ በልባቸው እንዲያቆያቸው ከገጸ ባህሪው ጋር በይበልጥ ተዋዶ እንዲሁም የራሱ አድርጎ እስከ መቀበል ድረስ የደረሰ ድንቅ ስራዋም ነበር እረኛዬ በምር ፊልም ስክሪፕት ተሸላሚም ሆኗል ቅድስት በፊልም ኢንዱስትሪው የራሷን ሚና እየተጫወተች ያለች ባለሙያ ስትሆን ምንም እንኳን በየመሃሉ የመከኑ ስራዎች ቢኖርም አስራ ሁለት የሚሆኑ ፍሬያማ ፊልሞችን ስክሪፕት በመጻፍና በዳይሬክቲንግ ሰርታለች እረኛዬ የሀገራችንን የፊልም ኢንዱስትሪ ያነቃቃ ሀገር ሀገር ሰው ሰው የሚሸጥ ቁም ነገር አዘል ተከታታይ ድራማም ነበረ ቅድስት ይልማ ዶቃ የተሰኘ ፊልሟንም በቅርብ ሰርታ ለተመልካች ያደረሰች ሲሆን በዚህ ፊልምም በ ተኛው ለዛ አዋርድ ላይ ተሸላሚ መሆን ችሏል ቅድስት ይልማ ከፊልም በተጨማሪ የተለያዩ የሙዚቃ ቪዲዮዎችን ዳይሬክት የምታደርግ ሲሆን በቅርቡ የራሄል ጌቱ ኢትዮጵያ የተሰኘው ስራ ላይም በዳይሬክቲንግ መሳተፍ ችላለች በዚህም ድንቅ የሆነ ችሎታዋን ማሳየት የቻለችበት የሙዚቃ ቪዲዮ ሲሆን ስለ ኢትዮጵያ በደንብ የሚናገር ቪዲዮን ሰርታ ለአድማጮች ማድረስ ችላለች ረው ዶሮ ጃል እንዴት ነው ዳር ድንበሩ የእሷን ክቡ ቆሜ ከማይ ያሳደገ